ሁለተኛ ዲግሪ እና ሶስተኛ ዲግሪ ሪሰርች ታይትል ከመምረጣችን ጀምሮ እስከ መጨረሻው ወይም ደግሞ ፕሬዘንት እስከናደርግ ድረስ የተለያዩ ሪሰርች ፔፐሮችን ማንበብና ማየት ይጠበቅብናል። ያ ማለት ለምሳሌ ብዙ ጊዜ ሰርች የምናደርገው ከጉግል ስኮላር፣ ከሳይንስ ዳይሬክት፣ ፐሚድ፣ ጉግል እና የመሳሰሉት ሰርች ኢንጂኖችና ዌብሳይቶች ላይ ዳውንሎድ እያደረግን እናነባለን። እዛ ላይ የሚወርዱት ፔፐሮች ጀስት ማስክሪት ናቸው፣ ሁላችንም እንደምናውቀው። በእርግጥ ሳይንስ ናቸው ደግሞ አስተማማኝ ናቸው። ስፔሻሊ ጉግል ስኮላር፣ ሳይንስ ዳይሬክት ላይ እና ፐሚድ ላይ የምናገኛቸው ፔፐሮች ሳይንቲፊካሊ የተጻፉ ፔፐሮች ናቸው። ሶ እነሱን አዝ ሪፈረንስ በመጠቀም ያሉትን ጋፖች እና የምንጠቀማቸውን ማቴሪያሎች ብቻ ብዙ ነገር ሪፈር የምናደርገው እነዚህን ዌብሳይቶች በመጠቀም ነው። ነገር ግን አሁን ላይ በሀገራችን ላይ ያሉት ዩኒቨርሲቲዎች ኦልሞስት ኦል በሚባል ዲጂታል ላይብራሪ ያላቸው፣ ብዙዎቻችን ያንን እየተጠቀምንበት አለ ብዬ አላስብም። ብዙ ተማሪዎችና ጓደኞቼ ጥያቄ ይጠይቁኛል። ጀስት ሪሰርች ፔፐርሽን ላኪልን፣ ፎርማቱን ለመከተል ለማየት ይጠቅመን ዘንድ እሱን ላኪልን የሚሉኝ ብዙ ናቸው። የኔ ሪሰርች ፔፐርን በእርግጥ የተመረቁበት ዩኒቨርሲቲ ላይ ሪፖዚተሪ ላይ አለ። ለምሳሌ እኔ ግራጁዌት ያደረኩት ባህር ዳር ዩኒቨርሲቲ ነው። ባህር ዳር ዩኒቨርሲቲ ሪፖዚተሪ ላይ ብትገቡ ታገኙታላችሁ፣ ኦንላይን ማለት ነው። ሶ አዲስ አበባ፣ አዳማ፣ ጅማ የተለያዩ ዩኒቨርሲቲዎች ላይ አሁን ኦልሞስት ኦል በሚባል ይሄን ዲጂታል ላይብራሪ እየተጠቀሙበት ነው። ለኛ ግራጁዌት ስናደርግ ሁለት አይነት ዶክመንት ነው የሚቀበሉን፣ ማለት ሪሰርች ኮኦርዲኔተሩ ማለት ነው። ደግሞ ዲፓርትመንቱም በተመሳሳይ አንደኛው በሲዲ ይቀበሉናል፣ ሶፍት ኮፒውን ማለት ነው። እዛ ላይ አፕሎድ ለማድረግና የተለያዩ ሪሰርቸሮች ባሉበት ቦታና ባሉበት ሀገር ነው ኦንላይን አክሰስ አድርገው እንዲጠቀሙበት ስለሚፈለግ ማለት ነው። ሌላው በሃርድ ኮፒ እናስገባለን። ሶ ሁሉም ሪሰርች ፔፐር እዛ ላይ ፐብሊሽ ይሁንም አይሆንም ሪፖዚተሪ ላይ ይቀመጣል። እዚህ ሳይንስ ዳይሬክት ላይ ፐሚድ ላይ ና ጉግል ስኮላር ላይ ዳውንሎድ የምናደርጋቸው ፔፐሮች ግን ጀስት ፐብሊሽ የሆኑ ግን ማኑስክሪፕት ናቸው፣ እጥር ያሉ ማለት ነው። ሶ እኛ ደግሞ በሪሰርች ፔፐራችን ውጤታማ ለመሆን ፉል ዶክመንቱን አግኝተን ማንበብ አለብን ብዬ አምናለሁኝ። እኔ በጣም የጠቀመኝ ነገር እሱ ነው። ውጤታማ እንደሆን ያደረገኝ ብዬ ከማስባቸው አንደኛውና ዋነኛው እሱ ነው። ሲኖሮች ተመርቀው ሲሄዱ የነሱን ሪሰርች ፔፐር ይቀበል ነበረ። ሌላው በጣም የጠቀመኝ ደግሞ ኮአድቫይዘሪ ነው። አድቫይዘሪ ቀጥሎ ኮአድቫይዘር አለ። ይህን ኮአድቫይዘሪ በጣም ደስ የሚል አስተማሪ ነው። ሶ የራሱን ሪሰርች ፔፐር ነው የሰጠኝ። የራሱ ሪሰርች ፔፐር ከኔ ሪሰርች ፔፐር ጋር ምንም አይነት ግንኙነት የለውም። ነገር ግን ጀስት ሪሰርች ኮሽኖችን አወጣ። ሪሰርች ኮሽኑን ከስፔሲፊክ ኦብጀክቲቭ ጋር እንዴት ማፕ እንዳደረገው፣ እንዴት ዲስክራይብ እንዳደረገው ሄዶ ቻፕተር 4 ላይ ሪሰርች ኮሽኑን በምን መልኩ ማፕ እያደረገ ዲስከስ እንዳደረገውና ዲስከሽኑን እንዴት እንደሰራው፣ እንዴት አድርጎ ሪሰርች ኮሽኑን ገና ከመጠየቁ በፊት እንዴት እንደመለሰው ካየው በኋላ ጀስት በሱ ፕሮሲጀር እኔም የራሴን ሪሰርች ፔፐር ልክ እንደዛው ነው የሰራሁት። የሚገርማችሁ መጨረሻ ላይ ፕሬዘንት ሳረግ ዲፌንስ ማለት ነው ኤግዛማይነር ምንድነው ብዙ ጥያቄዎችን ለመጠየቅ ጽፌ ነበር የመጣሁት። ነገር ግን እዚህ ፕሬዘንት ስታደርጊ አብዛኞቹን ስለመለሻቸው ምንም ጥያቄ የለኝም። እንግሊዘኛ በጣም ችግር አለብሽ፣ ሶ እሱን ግራመሪ ዶክመንቴሽን አስተካኪ የሚል ጥያቄ ወይም ደግሞ ኮሜንት ብቻ ነበር የሰጠኝና ጥያቄ ይብን አልጠየቀኝም። ሁላ ደስ ብሎኝ ነበረ። እሱም ኤግዛማይነሮችም ደስ ብሏቸው ነው ኢንተርናሉም ኤክስተርናሉም የወጡት ማለት ነው። ሶ እኔ ስለራሴ ልነግራችሁ ፈልጌ ሳይሆን ምንድነው ማድረግ ያለባችሁ የእናንተ ሪሰርች ፔፐር ግዴታ ከሌላው ሪሰርች ፔፐር ጋር ታይትሉ ተመሳሳይ መሆን የለበትም። ጀስት አንድ በጣም ሀሪፍ የሚባል ሪሰርቸር የሰራውን ሪሰርች ዶክመንት ፎርማቱን ካያችሁትኝ በዛው እናንተም የራሳችሁን ሪሰርች ፔፐር ፎርማታችሁን አስተካክላችሁ መስራት ትችላላችሁ። ሶ በአጠቃላይ የምንላችሁ ፈልጌ ነው መጀመሪያ ዩኒቨርሲቲዎቹ የራሳቸው የሆነ ጋይድላይን ወይ ደግሞ ፎርማት አላቸው። ይሄን ጋይድላይንና ፎርማት አንደኛ ከሪሰርች ኮኦርዲኔተሩ ማግኘት ትችላላችሁ ወይም ደግሞ ከዲፓርትመንቱ መጠየቅ ትችላላችሁ፣ ሄዱን ማለት ነው። ኤንዛን አድቫይዘራችሁን ማናገር ትችላላችሁ። ሶ ፎርማቱ ግዴታ ነው። የዩኒቨርሲቲውን ፎርማትና ጋይድላይን ተከትላችሁ ኢቭን ሪፈረንሱ ራሱ ሳይቀር ማለት ነው። ሶ እሱን ተከትላችሁ መስራት አለባችሁ። ፋይናሊ እንኳን ለምን እንደዚህ ሰራችሁ ተብላችሁ ዱሪንግ ፕሬዘንቴሽን በተጠየቁ በተሰጠውት ፎርማትና ጋይድ ላይ ነው ብላችሁ መመለስና ከነሱ ጋር መከራከር ትችላላችሁ። ስለዚህ ባለ ስራ ባለ ጉዳይ እናንተ ስለሆናችሁ እነሱ ባይሰጧችሁም እንኳን እናንተ ጠይቃችሁ መቀበል አለባችሁና ያን ፎርማት መከተል አለባችሁ የሚል እምነት አለኝ። ሌላውና ዋነኛው ግን ከሳይንስ ዳይሬክት ከጉግል እና ከፐሚድና ከመሳሰሉትኝ በበለጠ የሚጠቅማችሁ ሀገራችን ላይ ያሉትን ሪሰርች ፔፐሮችን የእናንተ ሲኖሮች የሰሯቸውንና ዲጂታል ላይብራሪ ወይም ደግሞ ሪፖዚተሪ ላይ ያሉ ፔፐሮችን ዳውንሎድ አድርጋችሁ ማንበብ አለባችሁ የሚል እምነት አለኝ። ኢቨን ሳምታይምስ ተመሳሳይ የሆነ ታይትል ልታገኙ
ልታገኙ ትችላላችሁ ማለት ለምሳሌ አዲስ አበባ የሰራው ሪሰርች ፔፐር ጎንደር ላይ ተሰርቶ ሊሆን ይችላል ጅማ ላይ ተሰርቶ ሊሆን ይችላል ኤግዛክትሊ ተመሳሳይ ሳይሆን ጀስት የሚጠቀሙት ማቴሪያል ሜቶዶሎጂ ሊለያይ ይችላል ግን ኦልሞስት ኦል በሚባል ታይትሉ ራሱ ሊሆን ይችላል ሶ ለምሳሌ እናንተ ሶፍትዌር ኢንጂነሪንግ ከሆናችሁ ሶፍትዌር ኢንጂነሪንግ ላይ አዲስ አበባ ባህር ዳር አዳማ ጅማ እና የመሳሰሉት ቦታዎች ላይ ፐብሊሽ የተደረጉ ፔፐሮችን ሪሰንት ቱ ኦልድስት እዛ ላይ እየገባችሁ ዳውንሎድ እያደረጋችሁ ማንበብ ይጠበቅባችኋል ሶ እሱን ለማድረግ ደግሞ አዲስ አበባ ዩኒቨርሲቲ ከሆነ አዲስ አበባ ዩኒቨርሲቲ ሪፖዚቶሪ እንዲሁም ደግሞ ደብረ ማርቆስ ከሆነ ደብረ ማርቆስ ሪሰርች ሪፖዚቶሪ ብላችሁ የራሳችሁን ስትሪም መምረጥ ትችላላችሁ የመጀመሪያው ለሁለታችሁም ለፒኤችዲም ለማስተርስ ተማሪዎችም የሚሆን አንድ የውጭ ዌብሳይት አለ ማለት ዲጂታል ላይብራሪ ደግሞ ሪፖዚቶሪ ነው ሶ እዚህ ዌብሳይት ላይ ገብታችሁ ፉል ዶክመንት ለምሳሌ አንድ ሪሰርቸር 100 ፔጅ ከጻፈ 100 ፔጁን እስከ አፔንዲክሱ ከከቨር ፔጁ እስከ አፔንዲክሱ ድረስ የምታገኙበትኝ ኮዱንም ሪፈረንሱንም ሁሉን ማቴሪያል ምንም ሳይቆራረጥ ወይም ደግሞ ማኑስክሪፕት የሆነ ዶክመንት ሳይሆን ሁሉን የምታገኙበት ዌብሳይት ነው እዚህ ዌብሳይት ላይ ገብታችሁ ጀስት ሰርች ማድረግ ትችላላችሁ የዋይት ሮዝ ኤሌክትሮኒክ ቲሰስ ኦንላይን ሊንኩ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ይሄን ክሊክ አድርጋችሁ ወደዚህ ዌብሳይት ስትገቡ ሆም ፔጁ ይሄን ይመስላልኝ እዚህ ላይ ዲፖዚት ማድረግ ከፈለጋችሁ ሎጊን ወይም ደግሞ አካውንት ክሬት አድርጋችሁ እዚህ ላይ ዲፖዚት ማድረግ እንደምትችሉ ይነግራችኋል ሌላው ዋይት ሮዝ ኤሌክትሮኒክ ቲሰስ ኦንላይን ምን እንደሚሰራ ምን ሰርቪሶችን እንደሚሰጥ ያለን ማለት ፍሪሊ ካውን በፊት የተሰሩ ሪሰርች ፔፐሮችን እነዛ ሪሰርች ፔፐሮች ግን እዚህ ዌብሳይት ላይ አፕሎድ የተደረጉትን ብቻ በቀላሉ ያለ ምንም ክፍያና ያለ ምንም አካውንት ዳውንሎድ አድርጋችሁ መጠቀም እንደምትችሉና ፍሪ ሰርቪስ እንደሚሰጧችሁ ይነግሯችኋል እዚህ ላይ ሎጊን ማለት ትችላላችሁ ሰርች ማድረግ ትችላላችሁ ፋልዘር የተለያዩ ኩዌሽኖችና እንዲሁም ደግሞ ጀስቲፊኬሽኖች ከፈለጋችሁ እዚህ ላይ መግባት ትችላላችሁ ቻት ማድረግ ትችላላችሁ እንዲሁም ደግሞ ሰርች ማድረግ ትችላላችሁ ነገር ግን እኔ የምፈልገው ጀስት እዚህ ላይ አፕሎድ የተደረጉ ፔፐሮችን ዳውንሎድ አድርጌ ፎርማቱን ማየት እንዲሁም ደግሞ ከኔ ዲፓርትመንት ወይም ደግሞ ስትሪም ጋር ተዛማጅ የሆኑ ፔፐሮችን ታይትል ለማውጣትም ከፈለኩኝ እዛው ላይ ገብቼ ማየት ነው የምፈልገው ስለዚህ ይሄኛውን ክሊክ አድርጋችሁ ብራውዝ የሚለውን ብራውዝ አይተምስ አንደኛ በይር ወይም ደግሞ በአመተ ምህረት ብራውዝ ማድረግ ትችላላችሁ ሌላው ዩኒቨርሲቲ ኤንድ አካዳሚክ ዲፓርትመንት ወይም ደግሞ ባውተር በሶስት መንገድ ሰርች ማድረግ ትችላላችሁ ነው የምፈልገው ዩኒቨርሲቲ ኤንድ አካዳሚክ ዲፓርትመንት ነው ይሄኛውን ክሊክ ስታደርጉ ኦልሞስት ኦል ስትሪምስ ፊልድስ ኤንድ ዲፓርትመንትስ እዚህ ላይ ተካትተዋል ስለዚህ እናንተ እንግሊዘኛ ከሆናችሁ እንግሊዘኛ ኬሚስትሪ ከሆናችሁ ኬሚስትሪ አግሪካልቸር ከሆናችሁ አግሪካልቸር ኢንጂነሪንግ ከሆናችሁ ኢንጂነሪንግ ሜዲሲን ከሆናችሁ ሜዲሲን ምን አገባችሁ ሁሉም ዲፓርትመንቶች እዚህ ዌብሳይት ላይ አሉ ልክ እንደምታያቸው እነዚህ በሙሉ ስትሪሞች ዲፓርትመንቶች ፋካልቲዎችና ፊልዶች ናቸው ስለየገባችሁ ኢቭን በእያንዳንዱ ፊልድ ምን ያህል ፔፐር እንዳለ ያሳያችኋል ለምሳሌ ፋካልቲ ኦፍ ሶሻል ሳይንስ 2362 ፔፐሮች እዚህ ላይ አፕሎድ ተደርገዋል በኢኮኖሚክስ በጂኦግራፊ በሂውማን ኮሚኒኬሽን በኢንፎርሜሽን ስኩል በጆርናል በፖለቲክስ ብቻ በቃ በሁሉም ዲፓርትመንቶች እና ስትሪሞች ያሉ ፔፐሮች አፕሎድ ተደርገዋል ያ ማለት ግን ሁሉች ሪሰርች ፔፐሮች ላይ እዚህ ላይ አፕሎድ ይደረጋሉ ማለት አይደለም ምክንያቱም አንድ ሪሰርቸር ሲፈልግና ወደዚህ ዲፖዚት ማድረግ ሲፈልግ ነው ዲፖዚት ማድረግ የሚፈልገው ያ ማለት ግን ጀስት ፎርማቱን ለማየት ስለሚጠቅማችሁ ዲፓርትመንታችሁ እዚህ ውስጥ አለ እዛ ውስጥ ደግሞ የተሰሩ ሪሰርች ፔፐሮች አሉ በአለም ላይ ማለት ነው እዚህ ላይ ገብታችሁ ዳውንሎድ አድርጋችሁ መጠቀም ትችላላችሁ ፎር ኢንስታንስ ኮምፒውተር ሳይንስ ላይ 262 ሪሰርች ፔፐሮች አሉ ስለዚህ እኛውን ክሊክ በማድረግ እዚህ ላይ ስትገቡ አመተ ምህረቱ ሪሰንት ቱ ኦልድስት ተቀምጠውላችኋል ከ2024 እስከ 1990ዎቹ አካባቢ ፔፐሮች ፐብሊሽ ተደርገዋል ፎር ኢንስታንስ 2024 አሁን ላይ ያለነበት ይር አንድ ፔፐር አፕሎድ ተደርጓል 2023 ወደ 23 ሪሰርች ፔፐሮች እዚህ ዌብሳይት ላይ አፕሎድ ተደርገዋል እኛውን ክሊክ አድርጋችሁ ማየት ትችላላችሁ ያሉትን ፔፐሮች እኛውን ክሊክ አድርጌ ሳሳያችሁ ልክ አብስትራክቱ ያለ አውተሩ ኪወርዶች አዋርድ ኦፍ ኢንስቲትዩሽን አካዳሚክ ዩኒቱ ዴት ኦፍ ዲፖዚት የተደረገበት ሞዲፋይ የተደረገበት ማን ዲፖዚት እንዳደረገው ያንዳንዱ እዚህ ላይ ኖቶች አሉላችሁ ከተመቻችሁና ከፈለጋችሁት ይሄኛውን ክሊክ ቱ ዳውንሎድ ምትላለች እሷን ክሊክ በማድረግ ፉል ዶክመንታችሁን ዳውንሎድ ማድረግ ትችላላችሁ ልክ እንደምታዩት 218 ፔጅ የሆነ ሪሰርች ፔፐር ነው አይ ቲንክ ፒኤችዲ ይመስለኛል ይሄ ፔፐር ግን የፒኤችዲ ተማሪ ይመስለኛል ቀለ የማስተርስ ፒኤችዲ ተማሪዎች እዚህ ዌብሳይት ላይ እየገባችሁ ዳውንሎድ ያደርጋችሁ ማንበብ ትችላላችሁ ለምሳሌ ኮንክሉዥን ልክ እንደምታዩት ኢትዮጵያ ውስጥ ያሉትን ሪሰርች ፔፐሮች ሪፖዚተሪ ላይ ወይም ደግሞ ዲጂታል ላይብራሪ ላይ ማግኘት ከፈለጋችሁ ግን ለምሳሌ አዳማ ከሆነ አዳማ ሳይንስ ኤንድ ቴክኖሎጂ ዩኒቨርሲቲ ኦፍ ሪሰርች ሪፖዚተሪ ልክ የኛውን ጽፋችሁ ጉግል ላይ ሰርች ታደርጋላችሁ
አክሱም ከሆነ አክሱም ዩኒቨርሲቲ ሪሰርች ሪፖዚተሪ፣ አምቦ ከሆነ አምቦ ዩኒቨርሲቲ ሪሰርች ሪፖዚተሪ፣ አርባ ምንጭ ከሆነ በተመሳሳይ። ስለዚህ በዚህ መልኩ በየዩኒቨርሲቲዎቹ እየገባችሁ ዳውንሎድ ያደርጋችሁ መጠቀም ትችላላችሁ። ፎር ኢንስታንስ ደብረ ብርሃን ዩኒቨርሲቲ ኢንስቲትዩሽናል ሪፖዚተሪ ይሄኛውን ጎግል ላይ ጽፌ ሰርች አደረኩኝ። ኢንዘን መጀመሪያ ይመጣልኝን ይሄኛውን ክሊክ አድርጌ ከፈትኩት። ከትንሽ ደቂቃዎች በፊት በጣም ብዙ ፔፐሮችን ዳውንሎድ አድርጌ ነበረ እዚህ ላይ ማለት ነው። ለምሳሌ አብዛኞቹ ዩኒቨርሲቲዎች አሁን በዚህ ሳምንት ሎክ አድርገውታል። ለምን ሎክ እንዳደረጉት አላቅም። ከ5 ደቂቃዎች በፊት ያወረድኩትን ፔፐሮች ላሳያችሁ። እነዚህ በሙሉ እዛ ላይ ዳውንሎድ ያደረግኳቸው ፔፐሮች ናቸው። ኔትወርክ ኤንድ ሴኩሪቲ እንዲሁም ደግሞ መካኒካል ላይ ኬሚካል ኢንጂነሪንግ ላይ ለእናንተ ለማሳየትም ስለፈለኩኝ እነዚህ ፔፐሮች በሙሉ እዛ ላይ ዳውንሎድ የተደረጉ ፔፐሮች ናቸው እና እየከፈተልኝ አይደለም፣ ለምን እንደሆነ አላቅም። ጀስት እናንተ ሞክሩት። ደብረ ብርሃን ዩኒቨርሲቲ ኢንስቲትዩሽናል ሪፖዚተሪ ሊንኩን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ይሄኛውን ክሊክ አድርጋችሁ አክሰስ ማድረግ ትችላላችሁ። እንዲሁም ካልከፈተላችሁ በዩኒቨርሲቲያችሁ ለምሳሌ ባህር ዳር ዩኒቨርሲቲ ከሆነ ፎር ኢንስታንስ ይሄኛውን ዳር ዩኒቨርሲቲ ልክ እንደዚህ አድርጋችሁ ሰርች ታደርጋላችሁ። ይሄው ቪዲዮ ቲሰስ ኤንድ ዲዘርቴሽን የሚል አለ። ይሄኛውን ክሊክ አድርጉ። እምቢ ካላችሁ እዛው ጠይቋቸው ማለት ነው እንዲከፍቱላችሁ። ይሄ በአጋጣሚ ከፈተ አሁን። ስለዚህ እዚህ ላይ በመግባት ይሄ ፉል ዶክመንት ነው፣ ማንስክሪፕት አይደለም። ያውን ቅድም አይከፍትም ነበረ ግን አሁን ከፍተውታል። ስለዚህ በየጊዜው እየገባችሁ ቼክ ማድረግ አለባችሁ። እዛ ዩኒቨርሲቲ ላይ ዳውንሎድ ያደረኳቸውን ፔፐሮች እዚህ ላይ ከፍቼ ላሳያችሁ። ያውን ልክ እንደምታዩት 91 ፔጅ ነው ሙሉ ዶክመንቱ ማለት ነው፣ እስከ አፔንዲክሱ እስከ ሶርስ ኮዱ ማለት ነው። እዚህ ወስዳችሁ መጠቀም ትችላላችሁ፣ ወይም ደግሞ ፎርማቱን ለማየት ይጠቅማችኋል። ሙሉ ዶክመንት ነው እንዳለ ማለት ነው። ስክሪንሾት አንስተው ኮዱን ራሱ አስገብተውታል። ኖርማሊ ምን ማድረግ እንዳለባችሁ ፎርማቱ ምንድነው እንዴት ሰሩት የሚለውን ቁጭ ብላችሁ ለማየት ስለሚጠቅማችሁ ይሄን ወስዳችሁ ማየት ትችላላችሁ። ሌሎችም በተመሳሳይ እነዚህ ሙሉ ዶክመንት ናቸው፣ ማንስክሪፕት አይደሉም። ምሳሌኛውን ከፍቼ ላሳያችሁ። በተመሳሳይ ልክ እንደዛው 111 ፔጅ ነው ሙሉ ዶክመንት ማለት ነው። ሶ ይሄም እዛው ላይ ነው። ከ5 ደቂቃ በፊት እናንተን ለማሳየት ፈልጌ ዳውንሎድ ያደረኩት ማለት ነው። ሙሉ ዶክመንት ነው። ይሄም ማድረግ እንዳለባችሁ የተከታተሉት ፕሮሲጀር ምንድነው? በየማሰው ጀስት ፎርማቱን መከተላችሁ ለእናንተ ስለሚጠቅም እዚህ ላይ እየገባችሁ አንብቡ። ምናልባት እነዚህ ፔፐሮች የሚጠቅሟችሁ ከሆነ እዚህ የዩቲዩብ ቻናል ቴሌግራም ሊንክ አለ። ይሄኛውን ክሊክ አድርጋችሁ ወደ ቴሌግራም ቻናል ገብታችሁ ዳውንሎድ አድርጋችሁ መጠቀም ትችላላችሁ። እዛው ላይ አፕሎድ አድርግላችኋለሁ። እዚህ ገብታችሁ አክሰስ ማድረግ ትችላላችሁ። ሌላ አንድ ነገር ያየሁት ኢትዮጵያን ዩኒቨርሲቲስ ኤንድ ሪሰርች ኢንስቲትዩሽን ሪፖዚተሪ የሚል አለ። ይሄኛውን ጉግል ላይ ጽፋችሁ ሰርች ታደርጋላችሁ፣ ወይም ደግሞ ሊንኩን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ዘን ይሄኛውን ክሊክ ስታደርጉ ወደዚህ ሆም ፔጅ ወስዳችኋልኝ። የተለያዩ አማራጮችና የተለያዩ ሰርቪሶች አሉ። እኔ ግን የምፈልገው ኢንስቲትዩሽናል ሪፖዚተሪ የኢንስቲትዩት ኦፍ ቴክኖሎጂ ሪፖዚተሪ ወይም ደግሞ ዲጂታል ላይብረሪ ነው የምፈልገው። ይሄኛውን ክሊክ ታደርጋላችሁ። ይሄን ክሊክ ስታደርጉ ሰሌክት ዘ ኢንስቲትዩሽን ይላችኋል። እዚህ ላይ ባህር ዳር ከሆነ ባህር ዳር፣ ብሊሆራ ከሆነ ብሊሆራ እናንተ ሰሌክት አድርጉና እዚህ ላይም የተለያዩ ሪሰርች ፔፐሮችን አፕሎድ እያደረጉ ስለሆነ አክሰስ ማድረግ ትችላላችሁ። በመጨረሻም አንድ ነገር ማለት የምፈልገው አድቫይዘሮቻችሁ ዶክተሮችና ፕሮፌሰሮች ማለት ነው በተለያየ ዩኒቨርሲቲ አዝ ኤገስት እየዞሩ ያስተምራሉ። እንዲሁም ደግሞ ባላችሁበት ዩኒቨርሲቲ በጣም ብዙ አመት አገልግለዋል። አብዛኞቹ በውጭ ሀገር ሄደው የተማሩ ናቸው። በጣም ብዙ አመት ልምድ ያላቸው ኤክስፔሪየንስ ያላቸው እንዲሁም ደግሞ ለምሳሌ አንድ የሴኩሪቲ ስፔሻላይዝድ ወይም ደግሞ በሴኩሪቲ ስፔሻላይዝ ያደረገ ፕሮፌሰርና ዶክተር ብዙ ጊዜ የሚይዛቸው ወይም ደግሞ አድቫይዝ የሚያደርጋቸው ሴኩሪቲ ላይ የሚሰሩ ተማሪዎች ነው። ኔትወርኪንግ ላይ ከሆነ ኔትወርኪንግ፣ አግሪካልቸር ላይ ከሆነ አግሪካልቸር። ስለዚህ በተለያዩ ዩኒቨርሲቲዎች በየጊዜው አድቫይዝ የሚያደርጋቸው ተማሪዎች የሚሰሩትን ሪሰርች ፔፐር እጁ ላይ አለ። ብዙ አመት ኤክስፔሪየንስ አድርጓል። ብዙ ተማሪዎችን አድቫይዝ አድርጓል። ብዙ ተማሪዎችን ኢቫሉዌት ወይም ደግሞ ኤግዛማይን አድርጓል።
ስለዚህ ከነሱ ጋር ዳይሬክት የሆነ ወይም ደግሞ በጣም ፍሬንድሊ የሆነ ኮሙኒኬሽን ይኑራችሁ እንዲሁም ደግሞ as a sample ወይም ደግሞ ሞዴል የምትለውን ሪሰርች ፔፐር 1 2 3 ሊስት አውት አድርገ በኦርደር ስጡኝ ብላችሁ በጣም ስሙዝ በሆነ ወይ እነሱን ኮንታክት አድርጓቸው ጠይቋቸው በእርግጠኝነት ይሰጧቸዋል በያምናለሁኝ የናንተ አፕሮች ነው የሚወስነው እነሱ በሰጧቸው ፔፐር as a sample እናንተ መስራት ትችላላችሁ በያምናለሁኝ ሁላችሁም ስኬታማና ውጤታማ እንድትሆኑ ምኞቴ ነው ለዩቲዩብ ቻናሌ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ በጊዜው መለቃቸው ትምህርታዊ ቪዲዮዎች እንድትደርሷችሁ የኖቲፊኬሽን አንሳይን ተጫኑ ሐሳብ አስተያየታችሁን ኮሜንት ሴክሽን ላይ አስቀምጡልኝ ባይ ባይ